እዚህ በፊት በቦረና እናስተውሰው በጣም ይከፋ ድርቅ ከሚደርስባቸው አካባቢዎች መካከል በቅርብ አመታት ደግሞ ባለፉት 2-3 አመታት سنመለከተ የነበረበት ሁኔታ አለ። ከዚህ ጋር በተያያዘ አሁን ግን ቦረና ያንን ስሙን መቀየር የሚያስችል ስራ መስራት ይችላል። ከአመት በፊት በርሃብ የሚታወቀው ቦረና ከባቢ ዘንድሮ የስንዴ ምርት ተትረፍትፎበት ማየት ተስፋችን የሚጨበጥ ከሰራን ሀገራችንን መለወጥና የምግብ ለዋላይነትን ማረጋጋት የምንችል መሆናችንን ያመለክታል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በማህበራዊ ትስስር ገጻቸው ላይ ይህንን መረጃ አጋርተዋል። አሁን በመስሉ ላይ እንደምንመለከተው ከፍተኛ የሆነ ምርት እየተሰበሰበ ነው የሚገኘው በስፍራውና ይሄ የሚያስደስት የሚያኮራም ጭምር ነው። ልክ ነው እንግዲህ ባለፉት አመታት በቦረና አካባቢ ሁላችንም እንደምናስተውሰው እርዳታ ራሱ እየተሰበሰበ ነበር። በጣም በአካባቢው አስከፊ ድርቅ ተከስቶ ነበር። በርካታ ከብቶችም መሬት ላይ ወርቀው አይተናል። ሰዎችም ተርበው ተመልክተናል። አሁን ግን እንግዲህ በመስሉ ላይ እንደምንመለከተው ይሄን የመሰለ የስንዴ ምርት አካባቢው ማምረቱ ኢትዮጵያ እንግዲህ ለወደፊት ያላትን ተስፋ ከተረጅነት መላቀቅ የሚለውንም ሐሳብ በተግባር ያሳየ ነው። እንግዲህ ዛሬ የኢፌዴሪ ጠቅላይ ሚኒስትር ከነበራቸው ሁሉ መካከል ሌላኛውን ደግሞ እንመልከታለን።